እጃችሁ አሰሙ ከፍ አድርጋችሁ እግዚአብሔር ይመስገን ማለት ነው። እንደዛ ክርስቲያን ብርቱ ወታደር ነው። ጠንቋቃዎቹ እሺ የሰማችሁ ነው። እግዚአብሔር ይመስገን። ዛሬ አዲስ ክርስቲያን እንደሆናችሁ መሰረት በተን ለህይወታችሁ የሚያስፈልገው ብዬ የተዘጋጀው አራት መሰረታዊ ነገር አለና በአራቱ መሰረታዊ ነገሮች ላይ እንማማራለን። ኢየሱስ ጌታ ነው። በትክክል እንድትከታተሉ እረዳችኋለሁ። ለህይወታችን የሚያስፈልጉ አራት መሰረታዊ ነገሮች አሉ። እሱን ከማናገር በፊት እንጸልይ። አሜን። እሺ፣ የመጀመሪያ ነጥቤ ሁል ጊዜ በጌታ ደስ ይበላችሁ። ሁል ጊዜ በጌታ ደስ ይበላችሁ። ደግሜ እምላለሁ፣ ሁል ጊዜ በጌታ ደስ ይበላችሁ። ፊልጵስዩስ ምዕራፍ አራት ቁጥር አራት ላይ የምታገኙታላችሁ። በህይወታችሁ ሁሌም እንድትተጋብሩ የሚያስፈልገው ነገር ቢኖር በጌታ ሁል ጊዜ የምንበሉ ደስ ይበላችሁ። በጌታ ደስ ይበላችሁ። ሁለተኛ ነጥቤ ምንድን ነው ብለው ለምኑ ይሰጣችሁ። አሜን። ያርግልኝ ይሁንልኝ። ለምኑ ይሰጣችሁ። ማቴዎስ 7:7 ላይ ይህን ታገኙታላችሁ። በህይወታችሁ ላይ የሚያስፈልጉትን ነገር ለምኑ፣ እግዚአብሔር ይሰጣችሁ። አሜን አሜን በሉኛ። ከምጻችሁ ወይ ቁርስ አልበላችሁ። እሺ፣ ሶስተኛ ነጥቤ ፈልጉ ታገኙታላችሁ። ፈልጉ ታገኙማላችሁ ይላል። ፈልጉ ምን አርጉ አውሩት እስቲ። ፈልጉ ታገኙማላችሁ ብሎ ይናገራል ማቴዎስ 7:7 ላይ። የመጨረሻና ትምህርት መቋጫ ወደ እግዚአብሔር ቤት ስትመጡ እግሮቻችሁ ምን አርጉ ጠብቁ። እሺ፣ ወደ እግዚአብሔር ቤት ስትመጡ እግሮቻችሁ ምን አርጉ ጠብቁ፣ ጠንቅቃችሁ። እሺ፣ ወደ እግዚአብሔር ቤት ስትመጡ እግሮቻችሁ ጠብቃችሁ ነው። እሺ፣ ይሄ የትምህርት አራቱ በህይወታችሁ ላይ የሚያስፈልገው ያስፈልጋል ብዬ የተዘጋጀሁት ትምህርት ነው እና ይህን በህይወታችሁ ላይ ታቁም። እሺ፣ በሰፊ ሌላ ጊዜ ስንገናኝ እንማማራለን። አሁን እቺ የሰማነውን እግዚአብሔር ይባርካል። እንጸልይ። አሜን።